ሰላም፣ እንኳን ወደ ካቲያ V5 ሶፍትዌር ቲዩቶሪያል በሰላም መጣችሁ። በዚህ ቲዩቶሪያል ስለ ኢንቮኪንግ ዘ ስክሪፕቸር ወርክ ቤንች ዩዚንግ ዘ ፖዚሽን ዲስከርስ ቱል ወይም ደግሞ ስክሪፕቸር ወርክ ቤንችን ፖዚሽን ዲስከርስ ቱል የሚለውን አይከን ተጠቅመን እንዴት መክፈት እንደምንችል እንመለከታለን። በካቲያ ስክሪፕቸር ወርክ ቤንች ላይ ስንገባ አብሶሉት አክሲስ በራሳችን መንገድ ዲፋይን ማድረግ እንችላለን። ይህም ከስክሪፕቸር ቱል ባር ውስጥ ስክሪፕቸር ፖዚሽኒንግ የሚለውን ቱል ውስጥ በመግባት ነው ማለት ነው። ወይም ደግሞ ፖዚሽን ስከች የሚለውን ውስጥ በመግባት በራሳችን መንገድ የአብሶሉት አክሲሳችን ሪፈረንስ ፕሌን ኦሪጂን እና ኦሪንቴሽን መግለጽ ያስችለናል ማለት ነው። እስቲ ለምሳሌ ለመመልከት ያክል በባለፈው ቲዩቶሪያል ስከች ሲምፕል ስከች የሚለውን መርጠን ፕሌን በመምረጥ አንድ ኤግዛምፕል እንስራ። የሴንተርድ ሬክታንግል ዳይሜንሽን እንስጠው 100 ሚሜ ወደ ጎን። ወደታች ደግሞ 50 ሚሜ እንስጠው። እያንዳንዶቹ ወደፊት የምንመለከት ይሆናል። ይህ ፓርት ዲዛይን ወርክ ቤንች ነው። ወደፊት በሰፊው እንመለከታለን። ለአሁኑ ፓርት የሚለውን ክሊክ እናድርግና ሌንግዙን 21 ሚሜ እናድርገው። በመቀጠልም ከስከች ቱልባር ውስጥ ፖዚሽን ስከች የሚለውን ክሊክ ስናደርግ ይህ ዲያሎግ ቦክስ ይመጣልናል። የመጀመሪያው ሪፈረንስ ነው፣ የስከቻችንን ድጋፍ ለመምረጥ ይረዳል። ስለዚህ ሪፈረንስ የሚለውን ለምሳሌ ይሄኛው ፌስ ላይ እንድንሰራ ነው፣ ወይም ደግሞ አብሶሉት አክሲሳችን እንዲሆን የምንፈልገው እዚህ ፌስ ላይ ነው። ስለዚህ እችኛውን ፌስ መምረጥ እንችላለን፣ የፈለግነውን ፌስ። በመቀጠል ኦሪጂን ነው፣ የስክቻችንን ኦሪጂን ለመምረጥ ነው የሚረዳ። ለምሳሌ በሚድ ፖይንት አማካኝነት በዚህ ላይን ሚድ ፖይንት ላይ ይረፍልን። ሌላኛው ኦሪንቴሽን ነው። ኦሪንቴሽን በኤክስ በዋይ በዚህ ሊሆን ይችላል፣ የፈለግነውን የኦሪንቴሽን ስታይል መምረጥ እንችላለን። ለምሳሌ በዚህኛው ኬዝ በኤክስ እና በዚህ ፌስ ላይ ነው መስራት የምንችለው። ስለዚህ አይዘር በኤክስ ኦር በዚህ አማካኝነት ኦሪንቴሽናችንን መምረጥ እንችላለን። ስንጨርስ ኦኬ እንበለው። ስለዚህ እዚህ ፌስ ላይ ለምሳሌ ይችኛውን ኢሊፕስ ተጠቅመን አንድ ስከች እንስራ። ኦኬ፣ ትንሽ ሮቴት ሆኗል። ስለዚህ ይህን ከመረጥን በኋላ ኦኬ፣ ሌንግዙን ለምሳሌ 12 ሚሜ ይሁን፣ ቁመቱ ደግሞ ከሴንተር እስከ ጥግ ድረስ 3 ሚሜ ይሁን እና እች ጋ ኮንሳይድ መሆን አለባት ሴንተር እንዲሆን ማለት ነው። ስንጨርስ ኤግዚት ወርክ ቤንች ብለን ይህንን ፓርት ዲዛይን ወርክ ቤንች ወደፊት በሰፊው የምንመለከት ይሆናል። ሮኬት እስከ መጨረሻው ድረስ እንብሰው እና አሁን ይህ ፖኬት ስከችቱ ነው። በስከችቱ አማካኝነት ይህ ፖኬት የተፈጠረው። ስለዚህ ስከችቱ የሚለውን ክሊክ እናድርግና ቼንጅ ስከች ሳፖርት የሚለውን እንምረጥ። ቅድም ኦሪንቴሽናችን ወደ ጎን ነበር ስፋቱ። አሁን ደግሞ ወደ ላይ ለማዞር ወይም ደግሞ ኦሪንቴሽናችን እንደፈለግን መቀየር እንችላለን ማለት ነው። በአጠቃላይ በፖዚሽን ስከቻችን በቀላሉ ማንቀሳቀስ እና ማሽከርከር እንድንችል ያደርገናል። ቅድም ለምሳሌ ኦሪንቴሽኑን ቀየርኩት፣ የቅድሙ ሚድ ፖይንቱ ደግሞ እንደዚሁ ሚድ ፖይንቱ በሁለቱ መካከል እንዲሆን ማድረግ እችላለሁ። ስለዚህ የዚህም
orientation ማንቀሳቀስ እና ማሽከርከር ቻለ ማኑ። በቀጣዩ ቲዩቶሪያል ስለ ሲቲንግ አፕ ስክቸር ወርክ ቤንች እንመለከታለን። አመሰግናለሁ።